إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدًا عبده ورسوله وصفيه من خلقه وخليله بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين فصلاة ربي وتسليماته عليه وعلى آله وصحبه ومن استنى بسنته واقتفى أثره واتبع هداه إلى يوم الدين وبعد يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما خبركم أحوات خبر كان أحد كلكم سمعت مدبنا السلام عليكم ورحمة الله وبركاته لهم إن شاء الله تعالى أب حديث مبل ثلاثان شوعة كاب أحاديث الأربعين النووية كنأتنا إذا حديث زيبل الحديث السابع والثلاثون عن ابن عباس رضي الله عنهما عن رسول الله صلى الله عليه وسلم فيما يرويه عن ربه تبارك وتعالى قال إن الله كتب الحسنات والسيئات ثم بين ذلك فمن هم بحسنة فلم يعملها كتبها الله عنده حسنة كاملة وإن هم بها فعملها كتبها الله عنده عشر حسنات إلى سبعمائة ضعف إلى أضعاف كثيرة وإن هم بسيئة فلم يعملها كتبها الله عنده حسنة كاملة وإن هم بها فعملها كتبها الله سيئة واحدة رواه البخاري إذا حديث زي بحصر زبالة مجمري أقل ألصى خمسي لمود أقل ألصى نحن قلت سوينا دحرا إن شاء الله بتنتنا خنأتو إذا حديث زي طبعا حديث قدسي يمالتي بمعنى أن النبي صلى الله عليه وسلم إذا حديث زي يرويه عن ربه إذا حديث زي قال الله سبحانه وتعالى أي مالتي كن بحديث النبي صلى الله عليه وسلم تم حلال فنا فالله سبحانه وتعالى يبلنا النبي صلى الله عليه وسلم أتي حسنات كمون أتي سيئات الله سبحانه وتعالى كل صحيفه أيه كل من بدحريه قليتنا أيه تقليتوا أيه وما سناي نخقبر زهكنا قن نزل سناي زي انت رأى زي قبر الله سبحانه وتعالى حنتي حسنا وكا حنتي أجري ملئتي يتحفلو انت رأى نزل سناي زي آخي
ገይርዋ እንተ ነዛ ሰናይ እዚኣ ደልይዋ ሃቂኑላ እሞ ከዓ ሃቂኑ ኣብ ግብሪ እንተ ደኣ ኣውዒልዋ ኣላ ስብሓንሁ ወተዓላ ነዛ ሰናይ ዝገበራ ዓሰርተ ሰናያት ዓሰርተ ኣጅሪ ገይሩ ይፅሕፋ ክሳዕ 700 ዕፅፊ እውን ደራሪቡ ኣላ ስብሓን ወተዓላ ካብኡን ላዕሊ እውን ክደራርበሉ ከም ምዃኑ ይሕብረና። እንተ ደኣ እከይ ንኽገብር ሓሲቡ ሃቂኑ ኸ ግን ነዚ እከይ እዚ እንተ ደኣ ዘይፈፀሞ ኣላ ስብሓን ወተዓላ ነዚ ሰብ እዚ ሓንቲ ሓሰና ምልእቲ ሓንቲ ሰናይ ሓንቲ ኣጅሪ ይፅሕፈሉ። እንተ ደኣ እዚ ሰብ እዚ እከይ ሓሲቡ ንእከይ ሃቂኑ እንተ ደኣ ገይርዋ ድማኒ ኣላ ስብሓን ወተዓላ ሓንቲ ጌጋ ወይ ከዓ ሓንቲ ገበን እዩ ዝፅሕፈሉ። እዚ ብሕፅር ዝበለ ገላልፃ ማለት እዩ። እንሻ ላ ኣብቲ ትንተና እውን ክንኣቱ ኢና ማለት እዩ። እዚ ሓዲስ እዚ ከምዚ ዝረኣናዮ እቲ ናይ ኣላ ስብሓን ወተዓላ ርህራሀ ናይ ኣላ ስብሓን ወተዓላ ፅቡቕ ድልየት ሕያውነት ኣላ ስብሓን ወተዓላ እዩ ዘርእየና ማለት እዩ። ምክንያቱ ኣላ ስብሓን ወተዓላ ነቲ ኸይር ንክንገብር ድልየቱ ከም ምዃኑ እቲ እንገብሮ እውን ኣላ ስብሓን ወተዓላ ንኣሽቱ ነገራት ኣላ ስብሓን ወተዓላ ኸይር እንተ ደኣ ኮይኑ ከም ዘባዛሓልና ኣቕሪቡ እውን እቲ ኣጅሪ ከም ዝደራርበልና ይርእየና ማለት እዩ። እንተ ደኣ እከይ ኮይኑ ድማኒ እቲ ዝፈፀምናዮ ጌጋ ኣላ ስብሓን ወተዓላ ሓንቲ እከይ ጥራይ ይፅሕፈልና ማለት እዩ። ከምቲ ሰናይ ደሪቡ ደራሪቡ ከምዘይፅሕፈልና ይርአልና ማለት እዩ። እዘን እዚ ሓዲስ እዚ ብሓፈሽኡ እንታይ እዩ ዘርእየና ዘሎ? ክሳዕ ክንደይ ኣላ ስብሓን ወተዓላ ከም ተፈደለልና ማለት ኣላ ስብሓን ወተዓላ ኸይር ሰናይ ከም ዝደለየልና ርህራህናቱ ብኡ ከም ዝዓሰለና እዩ ዝርእየና ዘሎ። እዚ ሓዲስ እዚ ነቲ ናይ ኣላ ስብሓን ወተዓላ ፈድሊ ናይ ኣላ ስብሓን ወተዓላ ብልፀት ንዕኡ እቲ ብልጫ ዝበልና ዘሎ ኣላ ስብሓን ወተዓላ ንክንጥቀመሉ ይሕግዘና ማለት እዩ። ናፍቲ ራሕማናቱ ሰፊሕ ዝኾነ ራሕማ ንሙሉእ ፍጡራቱ ዝዓብለለ ራሕማ ናብኡ ንኽንጓየ እዩ ዝሕብረና ዘሎ ማለት እዩ። እዚ ክንሰምዕን ከለና ድማ ኩሉ ግዜ እቲ ተስፋ ኣብ ልብና ብልጭ ስለ ዝብል ስለ ዝበርህ እሞ ከዓ እዚ ነገር እዚ ንዓና ነቲ ሰናይ ንክንገብር ይደፋፍኣና፣ ካብቲ እከይ ንክንቁጠብ ድማ ይሕግዘና፣ ነቲ ኣጅሪ ክንውስኽን ክንድልብን ኣብ ኣዱንያን ኣብ ኣኼራን ሓጎስን ፍስሓን ንኸነሕልፎ እዚ ናይ ኣላ ስብሓን ወተዓላ ብልጫታት እንታይ ገብረና ማለት እዩ? ይደፋፍኣና ማለት እዩ። ከምዚ ኣብዚ ሓዲስ እዚ ዝረኣናዮ። ስለዚ እቲ ቕኑጥ ዝበሃል ተስፋ ምቑራፅ ዝበሃል ንኸይህልወና። ምክንያቱ ሓንቲ ሰናይ ንክትገብር ከለኻ እንተ ደኣ ናብ 10 ናብ 700 ናብ ዘይትፈልጦ ዕፅፍታት ትደራርብ ካብ ኮነት እሞ እንታይ ደኣ ክኸውን ማለት እዩ? እዚ ኩሉ ንዓኻ የተባብዕን ንዓኻ ድማ ብዝያዳ ናፍቲ ኸይር ይደፋፍዕን ማለት እዩ። እታ ሰእከይ ግን ሓንቲ ብሓንታ ካብኡን ላዕሊ ስለ ዘይትድርብ ንሳ እውን በቲ ኸይር ትገብሮ ክትሽፍናን ክተጥፍኣን ትኽእል ማለት እዩ። ኣብዚ መጀመርያ ሓዲث ይብል إن الله كتب الحسنات والسيئات إن الله كتب الحسنات والسيئات علماء قبلوا እዚ ማለት الله سبحانه وتعالى ነቶም ፀሓፍቲ ኣፅናዕቲ መላئካታት ንعኦም
ንኩሉ ነገራት ሰናይን እከይን ኩሉ ንክፅሕፍዎ ኣዚዝዎም ማለት እዩ። ወይ ከዓ ኣላ ስብሓን ወተዓላ ኣብቲ ሰፊሕ ፍልጠቱ ኣብቲ ፍፁም ፍልጠቱ ንኩሉ ነገራት ከም ዝቐደረ ከመይ ክኸውን ከም ምዃኑ ከመይ ክርከብ ከም ምዃኑ ኩሉ ኣብ ፍልጠቱ ጭሩስ ከም ዝነበረ ዘርኢ ይኸውን ማለት እዩ። ኢዘን ኣላ ስብሓን ወተዓላ እቲ ሰናይን ትእከይን ኩሉ እፈልጦ እዩ። እንታይ ከም ምዃኑ፣ ኣበይ ክርከብ ከም ምዃኑ፣ ኣበይ ሰዓት ክርከብ ከም ምዃኑ እዚ ትርጉም እውን ክንህባ ንኽእል ይብሉ قال علماء دمبل بمعنى أن الله سبحانه وتعالى قدر ذلك وعرف الكتب من الملائكة ذلك التقدير قالت الله سبحانه وتعالى نتنقر كله كدروا كون لوا نخوون وصنوا عبر رسول ما نتهم جصحفون أصحفوهم أفلطوهم مالتي انتايك خوونكم مخانو فإذن بدر حجي انتايك كم تصحفو خميقرك خم تصحفو كله ተመሊሶም ንኣላ ስብሓን ወተዓላ ኣይሓትን እዮም። ምክንያቱ ኣላ ስብሓን ወተዓላ ቀደም ጌና እቲ ጉዳይ ከይተረኽበ ከሎ ስለ እተፃሕፈ ድርበሉ ይውስኸሉ ማለት እዩ። ፈላሁ ዩضዕፉ ሊመን የሻእ እዚ ድርብ እዚ ኣላ ስብሓን ወተዓላ ክድርቦ እንከሎ ንሕና እውን እቲ ንፈልጦ ክሳዕ 7ተ ቤት ኢሉና ኣሎ ካብኡ ንላዕሊ እውን ይድርብ እዩ። ምክንያቱ ኣብ ናይ ፆም ክንርኢ ከለና ኩሉ ዓመል እብኒ ኣደም ለሁ ኢላ ሶም ኣላ ስብሓን ወተዓላ ኢሉ ኩሉ ተግባራት ወዲ ኣዳም ዝገብሮ ንዕኡ እዩ ብጀካ ፆም ፆም ድማ ንዓይሉ እዩ ትፀውም ካባይ ዝሕባእ ነገር ስለ ዘየለ ክፀውም እንከሎ ንዓይ ፈሪሁ ወላ እውን ኣብ ሰብ ዘይርእዮ ቦታ ይሃሉ ኣብ ግዜ ሕቡእ ቦታ ኣብ ሕቡእ እዋን ወላ እውን ይሃሉ ንዓይ ኣኽቢሩ ቃለይ ንምስማዕ ስለ ዝፀውም ኣላ ስብሓን ወተዓላ ይብል ኢላ ሶውም ፈኢነሁ ሊ ወኣና ኣጅዚ ብሂ ጾም ንዓይ ጥራይ ስለ ዝኾነ ኣነ እውን ባዕለይ እየ ፃምኡ ዝኸፍሎ። ኢዘን ፃማ ናይ ፆም ድማ ሊላ ኢልካ ክትፀውም ከለኻ ሙሉእ ዘይጉድር ጌርካ ክትፀውም ከለኻ ፍርሀ ኣላ ስብሓን ወተዓላ እናርእኻ ክትፀውም ከለኻ ኣላ ስብሓን ወተዓላ እቲ ዝህበካ ፃማ ባዕሉ ጥራይ እዩ ዝፈልጦ። ደረት ኣይገበረሉን ኣይወሰነሉን ኣብ 10 ኣብ 20 ኣብ 7 ኣብ 7 ሚእቲ ይበለናን እንታይ ደኣ እዚ ነገር እዚ ናባይ ግደፍዎ ኣነ ባዕለ እየ ዝውስኖ ኢሉና ኣላ ስብሓንሁ ወተዓላ። أما الهم بالسيئة نأكي أنت لأ حدث بحاسب ومخاء نزا أكي زئ حاسب وازنبري هكين وازنبري أنت لأ لله لقدفوا الله سبحانه وتعالى تراي بزاني أزياء أجري خطب له مالتي الله سبحانه وتعالى أجري ይኸትበሉ ፈኢና ትክተቡ ለሁ ሓሰነተ ካሚለ ወከማ ጃአ ኣብ ካልእ ሓዲስ እውን መፂ ነይሩ ቃል እነማ ተረከሃ ምን ጀራይ ኣይ ምን ኣጅሊ ንዓይሉ እዩ ስለ ዝገደፋ ኣነ እውን ኣጅሪ ክኸትበሉ እየ ኢሉና ኣላ ስብሓንሁ ወተዓላ። ኣማ እንተ ደኣ ንሰብ ፈሪሁ ገዲፍዋ እዚ ሰብ እዚ ዝያዳ ካብ ንኣላህ ምፍርሁ ንሰብ ዝፈርህ እንተደኣ ኮይኑ እቲ ፍርሃት ናቱ ስርዓት ስለ ዘይሓዘ እዚ ሰብ እዚ ተጋግዩ ማለት እዩ። ፈኢነሁ ያእተም ገበን እዩ ዝቁፅር። ምክንያቱ ቀደመ ኮውፍ ልዕባድ ዓለ ላሂ ዓለ ዘወጀል ንባሮት ኣላ ስብሓን ወተዓላ ቀዲሙ ርኡ ንዕኦም ብዝያዳ ፍሪሁ ካብ ኣላ ስብሓን ወተዓላ። ስለዚ ሰብ እዚ እቲ ዝገበሮ ፍርሂ ቅኑዕ ስለ ዘይነበረ ተኣጅሪ ኣይትኽተበሉን እያ በል ማዕስያ እውን ክኽተበሉ ይኽእል ማለት እዩ። ላኪን ሊላህ ኢሉ ኣላ ኸይሪአኒ እሞ እዛ ነገር እዚኣ ሳላ ስለ ዘይፈትዋ ኢሉ እንተደኣ ገዲፍዋ
እዚ ሰብ እዚ ኣጅሩ ሕልው እዩ ወላ እውን እከዩ ሓሲቡ ነይሩ ማለት ኣከይ ገዲፍዋ ኣላ ስብሓን ወተዓላ ኣጅሩ ይቆፅረሉ ማለት እዩ። እዘን ርያዕ ደይብሉ እንተ ደኣ ኮይኑ ስምዓ ዘይብሉ ማለት ረኣዩ ለይ ስምዑ ለይሉ እንተ ደኣ ደይገደፋ ንክንክረአ ንክስማዕ እንተ ደኣ ደይኮነ እንታይ ደኣ ትንያናት ወሊላህ እንተ ደኣ ኮይኑ እዚ ሰብ እዚ ኣላ ስብሓን ወተዓላ ኣጅሩ ይሕልወሉ እዩ። ላኪን ንሓደ ሰብ እንተ ደኣ ማዕስያ ሓሲቡ ንእከይ ንክገብር ሃቂኑ እሞ ከዓ ንክገብራ ፈቲኑ ግን ንኸተግብራ እንተ ደኣ ብሰንኪ ስንፈቱን ብካልእ ዓይነት ምኽኒትን እንተ ደኣ ስሒትዋ እንተ ደኣ ተሪፍዎ እዚ ሰብ እዚ ኣላ ስብሓን ወተዓላ ይብሉ ዑለማ ክቐፅዖ እዩ። ብምንታይ ተመርኪሶም እዮም ድማኒ መርትዖናቶም ይብሉ እነቢ صለ ላሁ ለ ወሰለም ይብሉ إذا التقى المسلمان بسيفيهما فالقاتل والمقتول في النار قلت يا رسول الله هذا القاتل فما بال المقتول قال إنه كان حريصا على قتل صاحبه مرتعوناتهم إذ قال النبي صلى الله عليه وسلم ترى أخل التسلامي بسيفهم قط نقط تراخبهم نخوق قاتلوا مالتي ይብሉ ነቢ ስለ ላ ሰለም እቲ ቀታልን ተቀታልን ኩሎም ቀታልን ቅትሉን ማለት እዩ ኩሎም ንጀሃንም እዮም ንእሳት እዮም ኢሎም ነቢ ስለ ላ ሰለም። እቲ ዝሰምዕ ነበረ ሓደ ካብቶም ኣስሓብ ነቢ ስለ ላሁ ለ ወሰለም ይሓትት ማለት እዩ ያ ረሱላ ላህ እቲ ዝቐተለስ ፈሊጥና ምኽኒትናቱ እቲ ጀሃንም መእተዊኡ ገሃንም መእተዊኡ فما بال مقتول تقتل د أنتي ير فالنبي صلى الله عليه وسلم يبل ذ سب ዚ نخقتل ون تبجس نر نخقتل هقن دلي سل زنبر ذ دليت ون سل زتقبر ن بسنك سنفت سل زترف ذ سب ዚ لكع خمت قتل ون مقطعت الو إلم النبي صلى الله عليه وسلم أما أنت دأ أتي معصية مجرد خاطرة مالت كمزي منقو زمتك حساب أنت دأ خين أب لبخ زي علب أب لبخ زي تسرت نخد قبر عرخ زي هك أنكال أنت دأ خين كم بعل قل همز وسواس زمتك أنت دأ خين إزي إن شاء الله معصية يكون صر الكانيو ምክንያቱ እነቢ صለ ላه ለ ወሰለም ሓደ ግዜ ተሓቲቶም ብዛዕባ እቲ ወሳውስ ኣብ ልቢ ሰብ ድመፅእ እሞ እዚ ነገር እዚ እንተ ተረኺቡስ ከመይ እዩ ኢሎም እነቢ ለ ላه ሰለም ሓቲቶሞም ነይሮም። ማለት ሓደ ሰብ ቁፍ ኢሉ ካልኦ ሓንሳ ገለ ሓሳብ መፅኦ ማለት እዩ ረቢ ዘይፈትዎ ሓሳብ ገለ ላኪን ነቲ ነገር ኣብኡ ከሎ ብዙሕ ከየዝተውዓለ ከይተገደሰ ይርስዖ ማለት እዩ። إذن ذي نقرات ذي يقول النبي صلى الله عليه وسلم ذلك محض الإيمان يعني خمس نقرات ذي ناي شيطان وسواس نزخون يقول مؤمني مطعو. فأصحاب النبي صلى الله عليه وسلم بصوت نبينا محمد صلى الله عليه وسلم كم أمثل حساباتك مطعو من كله نزي نقر ذي بطعمي يسقو من يرمخنياته الله سبحانه وتعالى وإن تبدوا ما في أنفسكم أو تخفوه يحاسبكم به الله فيغفر لمن يشاء ويعذب من يشاء تب الآية مس وردت الله سبحانه وتعالى تبلبخم زله ولا ون حبقو ولا ون أيتحبقو ولا ون أقهدو الله سبحانه وتعالى حاسبكم تب الآية آية أمس وردت بطعمي أشقراتهم مالت يوم بلبنا نحاسب الآخر دي نقرات اللي لهم رب زي فوتو وقن نزل نقر زي آية تكبرنا يعني لكن ناي شيطان وسواس الله من شم قل نقرات تحاسبه ረቢ ዘይፈትዎ ነገራት ግን ከየተግበርካ ይኸልካ እንተ ኣላ ስብሓን ወተዓላ ክሓስበካ ኮይኑ እተ ኣላ ስብሓን ወተዓላ ክቆፃፀረካ ኮይኑስ እዚ ነገራት ድኣ ከመይ ጌርና ኢና ኢሎም ብጣዕሚ ተሸጊሮም ማለት እዮም። ፈላ ስብሓን ወተዓላ እታ ኣብ መጨረሻ ሱረት በቀራ ትርከብ ረበና ወላ ትሓሚልና ማ ላ ጣቀተ ለና ብህ ክብል ኣያ ምሰ ውረደ እቲ ኣብ ልብኻ ድመፀካ ወስዋስ እሞ ከዓ ክደፍኦ ዘይትኽእል ምክንያቱ እዚ ነገር እዚ ክውን ስለ ዝኾነ ህሉ ስለ ዝኾነ ኣላ ስብሓን ወተዓላ ነዚ ነገር እዚ ከምዘይሓስበና ሓቢሩ እነቢ ስለ ላሁ ለ ወሰለም እውን እዚ ነገር እዚ ዘንቢ ከምዘይብሉ ምክንያቱ ሓሳብ ኣብኡ ከሎ ሰለሊሉ ዝሓልፍ ኢዳ እምበር
ድልት ናይ ብሓቂ ህቀና ናይ ብሓቂ ኮነን ኣብ ልብኻ ውን ኣይ ተሰረፀን። እቲ ኣብ ልቢ ዝስረፅ ውን ኩላህና ከም እንፈልጦ ሓደሓደ ነገራት ኣሎ ካብ እስልምና እውን ክውፃእካ ዝኽእል። ምክንያቱ ንሕና ሕጂ ኣብ ኢዘሎ ዘረባና ማለት እዩ ኣብቲ ኣብ ልቢ ሰብ ዝስረፅ ዓዚማ ጌርካ ንያ ጌርካ ከም እምነት ኮይኑ ከም ሓደ ነገር ንኽትተግብሮ ብጣዕሚ ድልት ኣለካ ኮይኑ መዓልቲ ትፅበየሉ ወይ ከዓ ንኽተግብሮ ዕድል ትፅበየሉ እተ ኣለካ ኮይና እዚ ነገራት እዚ እንተ ደኣ ኮይኑ ተፈላለየ ውሳነ ይወሃብ ማለት እዩ። እንተ ደኣ እዚ ነገር እዚ ካብቲ ናይ ልቢ ተግባራት ኮይኑ ኣዕማል ልቁሉብ ንኣብነት ከም ሓደ ተግባራት ኣሎ ወይ ከዓ እቲ ኣላ ስብሓን ወተዓላ ካባና ዝጠልቦ ገለ ነገራት ብልብኻ ክትኣምነሉ ዝግባእ ኣሎ። እሱ ከዓ ኣላ ስብሓን ወተዓላ እቲ ናይ ዋሕዳንያ ሓደ ከም ምዃኑ እቲ ናይ ኢማን ብላህ ወብረሱሊ ወብልመላኢካ እትኩሉ ካነ ልኢማን ዝበሃል ብልብኻ ክትኣምኖ ዘለካ ኣሎ። እንተ ደኣ ኣብዚ ነገር እዚ ጥርጥር ኣለካ ኮይኑ ኣብ ሓደነት ኣላ ስብሓን ወተዓላ ኣብቲ ልኡኻት ኣላህ መልእኽቲ ኣላ ስብሓን ወተዓላ ኣብ መዓልቲ ቅያማ ከም ዝመፅእ እንተ ደኣ ቁሩብ ነዚ ነገር እዚ ትጥርጥረሉ ወይ ከዓ ኣብ ጥርጥራ ኣለኻ ኮንካ እስኻ ናይ ብሓቂ ኢማን የብልካን ማለት እዩ። ምክንያቱ ጥርጥራ ንገዛ ርእሱ ምስ እምነት ዝገራጮ እዩ። ስለዚ ገዛ ርእስኻ ወይ ሙናፍቅ መናፍቅ ክትከውን ኢኻ ወይ ከዓ ክሓዲ ኢኻ ማለት እዩ፣ ካብ ዲን ዝወፃእካ ማለት እዩ። ምክንያቱ ትቐንዲ ናብ እስልምናን ናብ እምነት ዘእትወካ እንታይ እዩ? ናይ ብሓቂ በቲ ሓደ ኣላ ስብሓን ወተዓላ ንሱ ከም ፈጣርን ኸላቕን ኮይኑ ንሱ እውን እቲ ሓደ እንኮ ኣምልኾት ክወሃብ ዝግባእ ጎይታ ከም ምዃኑ ክትኣምን እዩ ዘለካ። ልኡኽ ኣላ ስብሓን ወተዓላ እውን ሙሓመድ ነቢና ሓስ ሰለም ከም ምዃኑ ካልኦት ልኡኻን እውን ከም ዝነበሩ ዮም ልቅያማ ከም ዘሎ እዚ ኩሉ ነገራት መላእካ ከም ዘለዉ ብጭብጢ ብሓይሊ ብዘይ ጥርጥር ክትኣምን ኣለካ። እንተ ደኣ ንእሽተይ ጥርጥር ኣለካ ኮይኑ ኣብዚ ነጥብታት እዚ ንስኻ ንገዛ ርእስኻ ኣብ መድረኽ ናይ ኒፋቅ ሙናፍቅ ኢኻ ወይ ከዓ ኣብ ናይ ክሕደድ ኢኻ ዘለካ ዳ እምበር ኣብ እስልምናን ኣብ እምነትን ኣይኣተኻን ማለት እዩ። እንተ ደኣ እዚ ነገር እዚ ኸ ካብ ኣዕማል ልቁሉብ ወይ ከዓ ተግባራት ናይ ልቢ ዘይኮነስ እንታይ ደኣ ናይ ኣካል ተግባር እንተ ደኣ ኮይኑ ማለት ሓደ ሰብ እቲ ዓዚማ ወይ ከዓ እቲ ድልየት ንያናቱ ናይ ብተግባር ዝግበር እንተ ደኣ ኮይኑ ንኣብነት ከም በዓል ስርቂ ወይ ከዓ መስተ ምስታይ ወይ ከዓ ናይ ዝሙና ዝኣመሰለ ምቕታል ገለ መት እዚ ኩሉ ረቢ ዘይፈትዎ ነገር ንኽገብሮ እንተ ደኣ ድልየት ነይርዎ ኮይኑ ግን ነዚ ነገር እዚ ኣየተግብሮ ናይ ብሓቂ ድልየት ኣለዎ ንኽገብሮ ዕድል ፅበየሉ ወይ ከዓ ንያ ኣለዎ ግን ኣየተግብሮን እሞ እዚ ሰብ እዚ እንታይ ይኸውን? ሃል በዓል ዘንቢ ድዩ ቁፅር ወይስ ክሳዕ ዘተግብሮ ፀናሕቲ ጉዳይ? ጠብዕ ዑለማ ኣብዛ ነገር እዚኣ ኣብ ክልተ ርእቶ ተመቂሎም ማለት እዩ። ሓደ ካብኡ ቃለ እብን ልሙባረክ ሰአልቱ ሱፍያን الثوري أيؤاخذ العبد بالهم بن المبارك ابن سفيان الثوري حتيتيو أمو أيؤاخذ العبد بالهم باري الله بتحاسب ناتو وكأن حدا نقبر بتدليت ناتو الله سبحانه وتعالى يحاسب إيو. قال إذا كانت عزما أوخذ، إذا كانت عزما أوخذ تلقى نايب حكي ህቀና ድልየት እንተ ደኣ ነይርዎ ኮይኑ ልቡ ነዚ ነገር እዚ ብሓቂ እንተ ደኣ ዝሓስበሉ ነይሩ ኮይኑ ኣላ ስብሓን ወተዓላ ክቆፅዖ እዩ ይብል። ካልኦት ዑለማ ግን ገሊኦም ድማ ካብ ዑለማ ኣልሓናብላ ገለ መለት ገሊኦም እውን ነዚ ነገር እዚ ኣኸቲሎም ወይ ከዓ ኣስዒቦም ልክዕ ከምዚ ርእቶ እዚ ሂቦም እዮም። ስለዚ ትናቶም መርትዖ እውን ዋዕለሙ ኣና ላሃ ያዕለሙ ማ ፊ ኣንፍስኩም ፋሕዘሩ እትብል ኣያ وقوله الله سبحانه وتعالى ولكن يؤاخذكم بما كسبت قلوبكم ولكن يؤاخذكم بما كسبت قلوبكم بما كسبت قلوبكم إلنا الله سبحانه وتعالى التي بلبهم تحاسبوا حتكم إيو بتلبهم تحاسبوا الله سبحانه وتعالى ون قطعتركم إيو مؤاخذة له ما لتحتته له إخازنا قرزي تحتاتي إخا وحملوا يعني بمعنى أتي النبي صلى الله عليه وسلم إن الله تجاوز عن أمتي ما وسوست به صدورها ما لم تعمل أو تتكلم
ዝብል ሓዲስ ድማ ናይ ነቢና መሓመድ ስ ሰለም ኣይ ኣላ ስብሓን ወተዓላ እታ እማናተይ ብልባ ወስዋስ ወይ ከዓ ሓሳብ ገይራ ዝሓሰበቶ እሞ ከዓ እንተ ደኣ ዘይገበረትን እንተ ደኣ ዘይተዛረበትን ኣላ ስብሓን ወተዓላ ምሒርዋ እዩ ዝብል ሓዲስ ነዚ ሓዲስ እዚ ይብሉ። እዚ ኸጠራት ልቀልብ ማለት ኣብ ኸጠራት ነፍስ እቲ ሓሳብ ፎኪስ ሓሳብ ክኸውን ከሎ ማለት ሓላፊ ሓሳብ ኣብ ልብኻ ዘይ ሰፈረ ሓሳብ ክኸውን ከሎ እዩ ደኣ እምበር እንተ ደኣ ነቲ እከይ ነገር ኣብ ልብኻ ስፊርካዮ እሞ ከዓ ሃቂንካሉ ደሪኻዮን ብልቢ እንተ ደኣ ነዚ ነገር እዚ ድልት ነይረኳ ኮይኑ ኣብዚ ኣይኣቱን እዩ ይብሉ ማለት እዩ። ስለዚ መቕፃዕቲ ኣለዎ ይብሉ። ፈኢዘን እንተ ደኣ ሓደ ሰብ ብሓቂ ነቲ ማዕስያ ነቲ እከይ ተግባር ብልቡ እንተ ደኣ ተበጊስሉ እሞ ከዓ ነዚ ነገር እዚ እውን ቀጣቢሉ እንተ ደኣ ተገዲሱ ሃቂኑሉ እዚ ሰብ እዚ ዘንብ ኣለዎ ይብሉ ማለት እዩ። ኣመ ሰይኣ እንተ ደኣ እዛ ሰይኣ እዚኣ ኩሉ ግዜ ኣላ ስብሓን ወተዓላ ከምዘይ ትድረብ ነጊሩና እዩ። እንታይ ደኣ እታ እከይ ኩሉ ግዜ ሓንቲ እከያ ትፅሓፍ። እቲ እከይ ዝሓሰበን እቲ እከይ ዝገበረን እውን ሓደ ኣይኮኑን። ምክንያቱ እቲ እከይ ዝገበረ ዘንቡ ብዝያዳ ክኸውን ይኽእል እዩ፣ እቲ ዝሓሰበ ድማ ክንደታ ሓሳቡ ኣላ ስብሓን ወተዓላ ዘንቢ ይፅሕፈሉ። يقول الله سبحانه وتعالى من جاء بالسيئة فلا يجزى إلا مثلها وهم لا يظلمون. سيئة معصية جيجا جبن فتسمي الله سبحانه وتعالى تراي كم حنتي جبن كم تحنت جبن زجبرة حنتي مطعتي وكا حنتي زنبئيو الله سبحانه وتعالى زخطب له ابن حتى أبزا حديث زياون وإن عملها كتبها سيئة واحدة ኢሎም ነቢና ሙሓመድ صለ ላه ሰለም ሓንቲ ብሓንቲ ከምቲ ፀሓፍ ጥራይ ይሕብሩና ማለት እዩ። እዚ ክበሃል እንከሎ ግን እቲ ማዕስያ ገለገለ ማዕስያታት ከቢድ ማዕስያ ክኸውን ከም ዝኽእል ወይ ከዓ ዓብይ ማዕስያ ክኸውን ከም ዝኽእል ኣብ ገለገለ ኣሓዲስ ብሰንኪ ቲ ቦታን ብሰንኪ ግዜን ክቕየር ከም ዝኽእል ኣብ ቁርኣን ይኹን ኣብ ሱና ንረኽቦ ኢና። ምክንያቱ የቁል ላ ስብሓን ወተዓላ እነ ዒደተ ሽሁር ቃል ላ ስብሓን ወተዓላ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم. أبزا آيات الله سبحانه وتعالى أشهر الحرم زبهلا محرم ورجب وذو القعدة وذو الحجة ዘናዋርሕ እዚአን ክንጋገ ከም ዘይብልና ነፍስና ክንዕምፅ ከም ዘይብልና ኣብ ዘናዋርሕ እዚአን ብዝያዳ ኣላ ስብሓን ወተዓላ ኣጠንቂቑና እዩ። ምክንያቱ እቲ ገበን ኣብአን ዝግበር ኣዕظም ወኣክበር ዓብን ገዚፍን ከም ዝኾነ ትሕብር ማለት እዩ። ከምኡ ውን እዚ ሕጂ እቲ ናይ ግዜ ማለት እዩ ወይ እውን ቦታ እውን ይውስን እዩ። ምክንያቱ ኣብ መካ ጌጋ ክትፍፅምን ከለኻ ከምቲ ኣብ ካልእ ቦታ እትፍፅሞ ኣይኮነን እወ ብቁፅሪ ኣይድረብን እዩ ማለት ሓንቲ ገበን 10 20 30 ኮይና ኣይተድረበን እያ። ግን እታ ገበን ንገዛ ርሳ ሓንቲ እያ ግን ዓባይ ትኸውን ማለት እዩ። ሰጊራ ዝነበረት ኣብ ከቢራ ትልወጥ ማለት እዩ። እቲ ሰጊራ ኣብ ካልእ ቦታ ትገብሮ ኣብ መካ እንተለኣጊርካዮ ኣብቲ ክቡር ቦታ ናብ ከቢራ ይልወጥ ማለት እዩ። የቁል ላ ስብሓን ወተዓላ فمن فرض فيهن الحج فلا رفث ولا فسوق ولا جدال. እዚ طبعا ኣብ ምንታይ እዩ ኣብ ሓጅ ማለት እዩ። ጌጋ ክትገብር ከም ዘይብልካ ሓጅ እንተ ሓሲብካ ኣብ ግዜ ሓጅ እተ ልካ ኮይ ወላ እውን እቲ ጅዳል ዝበሃል መጎተ ምክታዕ ዝበሃል እዚ الله ስብሓنه وتعى እውን ካብኡ ከልክብልና ማለት እዩ። ويقል الله ስብሓه وتعلى في آية أخرى ومن يرد فيه بإلحاد بظلم نذقه من عذاب أليم. ኣብቲ መካ ኣብቲ ቦታ ሓረም እንተ ሓደ ሕማቕ ንክገብር ጥራይ ሓሲቡ ኣላ ስብሓን ወተዓላ ነዚ ሰብ እዚ ሓያል ዝኾነ መቕፃዕቲ ኣቐንዛዊ ዝኾነ መቕፃዕቲ ከም ዘቕምሶ ኣብዛ ኣያ እዚኣ ርኢና ማለት እዩ። ፈኢዘን እቲ ሸረፍ መካን ብልፀት ናይቲ ቦታ እውን ወሳነ ማለት እዩ። እቲ ዘንቢ ንእሽተይ ዝነበረ ዓብዪ ይኸውን፣ ግን ምድራብ ዝበሃል የለን ማለት ሓንቲ ዘንቢ ነበረት 10 20 ወይ ከዓ 700
ኣይትኸውንን እያ ከምቲ ኣብ ሓሰናት ኣብቲ ሰናያት ዝጠቐስናዮ እነማ ተዕظሙ እታ ተክብሩ ማለት እዩ እታ ነገር ተዓብን ትገፍሕን ማለት እዩ ወይ እውን ሓደሓደ ግዜ እቲ ዘንቢ ብሰንኪ ቦታ ወይ ከዓ እቲ ክብሪ ናይቲ ወዲ ሰብ ክኸውን ይኽእል ፈላ ስብሓን ወተዓላ ነተን ኣንስቲ ነቢና ሙሓመድ صለ ላሁ ለ ወሰለም ንሰን ከም ካልኦት ደቂ ኣንስትዮ ከም ዘይኮና እሰን እንተ ደኣ ገበን ፈፂመን እውን እቲ ናተን ገበን ቀሊል ከም ዘይኮነ ከምቲ ናይ ካልእ ሰብ ከምቲ ናይ ትራ ሰብ ከምቲ እንተራ ደቂ ኣንስትዮ ከም ዘይረአ ኣላ ስብሓን ወተዓላ ኣብ ቁርኣን ኣጠንቂቕዎን እዩ የቁል ላ ስብሓን ወተዓላ ያ ኒሳء ነቢይ መን ያእቲ ምንኩነ ብፋሕሸት ሙበይነት ዩضዓፍ ለሃ ልዓዛቡ ضዕፈይን ወካነ ذሊከ ዓላى ላህ የሲራ ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين فإذن الله سبحانه وتعالى أنست نبينا محمد صلى الله عليه وسلم እቲ ገበን እሰን እንተ ደኣ ገረንኦ ፍልይ ዝበለ መፃዕቲ ሓያል መፃዕቲ ከም ዘለዎ ዓብዪ ገበን ከም ዝፅብፀብ الله سبحانه وتعالى حبر ملت كم ترى دك أنسيخم زيكنا أتنقون الله سبحانه وتعالى إذا أنت سب تفلي كبري أنت لأ الله خين إذ سب زي كتنقق الله ملت فحديثنا بزي يدمدم ملت أم مجرشة خفتي رخبنا فايدات تابز حديث زي أنت لأ أنتكسكونا بهلصر زبالي وصنات نتبتات أنت زرئينا زلو أتي ተርغብ ወተርሂብ ማለት መጠንቃቕን ሓደ ነገር እውን ምቕራብን ኣቕሪብካ ኣፍቲኻ ንኸተርኢ እዚ ኣብቲ ናይ ዳዕዋ ኣድላየ ከም ምዃኑ ማለት ንሓደ ሰብ እንተደኣ ሰናይ ገይሩ እንታይ እንታይ ኣጅሪ ፅበዩ ከም ዘሎ እንተደኣ ተጋጊኡ ከዓ እንታይ እንታይ መቕፃዕቲ ፅበዩ ከሎ ኣፈራራህን ኣፋታውን ጌርካ ነቲ ሰብ ዳዕዋ ክትገብረሉ ከም ዘለካ እዚ ሓዲስ እዚ ሓቢሩና ማለት እዩ ከምኡ ውን ኣብዛ ሓዲስ እዚ እቲ ፈድሊ ናይ ኣላ ስብሓን ወተዓላ ብልፀት ኣላ ስብሓን ወተዓላ እቲ ሰብ እውን ዝህቦ ዘሎ ብልጫታት መደምደምታ ከም ዘይብሉ ሰፊሕ ብልጫ ከም ምዃኑ እመት መሓመድ ተዋሃበቶ ዓብዪ ሰናይ ክሳዕ ክንደይ ናብ ኸይር ዝደፋፈ ከም ምዃኑ የርእየና ማለት እዩ ነፍቲ ሓሰናት እውን ዝደፋፈ ከም ምዃኑ ርኢና ኣለና ማለት እዩ ወዲ ሰብ ድማ እንተ ደኣ እቲ ናቱ ድልየትን ነቲ ናቱ ዊንታን ገዲፉ ምእንቲ ኣላ ስብሓን ወተዓላ ነፍሱ ጥራይ ናብ ኼር ክደፋፍኣን ከሎ ናብ ኼር ጥራይ ክመርሓን ክወስዳን እንከሎ ኣላ ስብሓን ወተዓላ ኣብ ዮም ኣልቅያማ ዓብዪ ደረጃስ ከም ዝፅሕፈሉ ዓብዪ ኣድሪ ከም ዘለዎ በሪሁልና ማለት እዩ ጥራይ ትሰናይ ምግባር ኣይኮነን እንታይ ደኣ ወላ ነቲ እከይ እውን ሊላህ ኢልካ ክትገድፎ ከለኻስ ኣጅሪ ከም ዘለካ ርኢና ማለት እዩ ኣላ ስብሓን ወተዓላ ድማ እቲ ኩሉ ተፀሓፈ እቲ እከይን ሰናይን ማለት ኣጅሪ ዘለዎን እቲ ዘንቢ ዘለዎን ንሱ ከም ዝፀሓፍዩ ዝሕብረና ብዚ ሓዲስ እዚ እቲ ሙባሕ ዝበሃል ወይ ከዓ እቲ ፍቑድ ዘብኡ ኣላ ስብሓን ወተዓላ እዚ ነገራት እዚ ከምዘይ ዝፀሓፍ ማለት ኣብቲ ክታብ ናይ ፀብፃብ ከምዘይኣቱ ኣብዚ ሓዲስ እዚ ርኢና ማለት እዩ ከምኡ ውን ኣብዚ ሓዲስ እዚ ከም ዝበረሃልና እቶም መላኢካ እቶም ከተባ ዝበሃሉ እቶም መዝገብ ዝምዝግቡ መላኢካታት እውን ድልየት ናይ ወዲ ሰብ ገና ኣብ ልቡ ከም ዘለዎ በቲ ኣላ ስብሓን ወተዓላ ዘፍለጦምን ዝሃቦምን ፍልጠት ከም ዝፈልጡ ሓቢሩልና ማለት እዩ ምክንያቱ እንታይ እዩ እዛ ሃማ ብሓሰነት ፈለም ያዕመልሃ ኩቲበት ለዉ ሓሰና ከመይ ገይሮም ፈልጡቶም መላኢካ ማለት እዩ እዘን ገና ኣብ ልብኻ ዘሎ ንር እስኻ ነይትካዮ ወላ ከይተዛረብካ ከለኻ ወላ እውን ከይፈፀምካዮ ከለኻ ጥራይ ንያ ስለ ዝነበረካ ግን ብሰንኪ ገለገለ ሽግራት ነዚ ነገር ተቋርፆም ከለኻ እቶም መላኢካ ገና ኣብ ልብኻ ዘሎ ንያ ፈሊጦሞ ማለት እዩ ስለዚ በዚ እውን ኣጅሪ ይኽተበካ ناي لو من درسنا بذي يدمدم نسأل الله سبحانه وتعالى أن ينفعنا بما سمعنا وأن يعلمنا ما ينفعنا وصلى الله على نبينا محمد وعلى آله وصحبه وسلم أجمعين